በሰብአዊ መብቶች ላይ የሚሰሩ ተቋማት የሚወጡ ሕጎችን ከሰብአዊ መብቶች አንጻር በመፈተሽ አስተያየት እንዲሰጡ ጥሪ ቀረበ። የኢትዮጵያ ሰብአዊ መብቶች ኮሚሽን በረቂቅ ደረጃ በሚገኙት የወንጀል ስነ ስርዓት ሕግና የማስረጃ ሕግ ላይ በሚያቀርባቸው አስተያየት ዙሪያ ከባለ ድርሻዎች ጋር መክሯል። ኮሚሽኑም በሕጎቹ ላይ ከተጠርጣሪዎች አያያዝ ጀምሮ ከፍርድ በኋላ ባሉ ሂደቶች ላይ ከሰብአዊ መብቶች አንጻር ያሉ አስተያየቶችን እያሰባሰበ የሚገኝ ሲሆን ተጨማሪ ሀሳቦችን ለመቀበልም ነው ምክክሩን ያዘጋጀው። የኢትዮጵያ ሰብአዊ መብቶች ኮሚሽነር ዶክተር ዳንኤል በቀለ የሚወጡ ሕጎችን ከሰብአዊ መብት አንጻር በሚገባ ሊፈተሹ ይገባል ብለዋል። ረቂቅ ሕጎች ሁልጊዜም ከሌሎች ህጎች ጋር ተጣጣሚ መሆናቸው፣ ከሌሎች አሰራሮች ጋር አብሮ መሄድ መሆኑ በጥንቃቄ መፈተሽ ይኖርበታል። በተለይ ግን ደግሞ በሰብአዊ መብት ስራ ላይ ለተሰማራን ድርጅቶች፣ ተቋሞች፣ ባለሙያዎች፣ የሰብአዊ መብት ተሟጋቾች ደግሞ እነዚህን ህጎች ከሰብአዊ መብት መርሆች አንጻር መፈተሽ ደግሞ በጣም የግድ ይላል። ምክንያቱም የወንጀል ፍትህ አስተዳደር እንደምታውቁት በሰብአዊ መብት ጉዳይ ላይ በቀጥታም በተዘዋዋሪም ተጽዕኖ አለው። ስለሆነም በጣም በጥንቃቄ ልንመረምረው ልንፈትሸው የሚገባ ህግ ስለሆነ ከዚህ አንጻር ይህንን አይነት ምክክር ማድረግ በጣም አስፈላጊ ሆኖ ነው ያገኘ ነው። ሪፖርተራችን ኢዮብ ሞገስ እንደዘገበው በሚወጡ ህጎች ላይ ጠቅላይ አቃቤ ህግ አስተያየት የመቀበያ መድረክ ማዘጋጀቱ የሚያስመሰግነው ነው ያሉት ኮሚሽነሩ፣ ህግ ሆነው ሲወጡ ለረጅም ዘመናት በሚቆዩት የወንጀል ስነ ስርዓት ህግና የማስረጃ ህግ ላይ ተገቢውን አስተያየት መስጠት እንደሚገባም ነው ዶክተር ዳንኤል የጠቆሙት። ሊስተካከሉ የሚገባቸው ዋነኛ በተለይ ሰብአዊ መብት መርህ ጋራ ግንኙነት አላቸው የተባሉ ጉዳዮችን ተከታትለን ለማስፈጸም እድል እንዳለን እናምናለን። ለረጅም ጊዜ የሚወጣ ህግ ደግሞ በጣም ተሳትፈንበት በጥንቃቄ መስተካከል የሚገባውን ነገር ሁሉ እንዲስተካከል አድርገን እንዲወጣ ማድረግ በጣም አስፈላጊ ነው። ምክንያቱም ይሄ ህግ እንደምታውቁት ከወጣ ምናልባት ከአሁን በኋላ ኢትዮጵያ ውስጥ ለሚቀጥሉት ሜቢ በጣም ረጅም ዓመታት ገዢ ህግ ሆኖ የሚሰራ የስነ ስርዓት ደንብ ስለሚሆን በዚህ አጋጣሚ ትክክል መሆን የሚገባውን ነገር በሙሉ ትክክለኛነቱን ማረጋገጥ በጣም እጅግ አስፈላጊ ነው ለማለት ነው።